እላችኋለሁ ክርስቶስ ብሏልና ጨቻቹን አንሶ እግዚአብሔር ዛሬ አምስት ነገሮችን እሰብራለሁ ብሏል። አሜን። አንድ ሰው አሜን አላለም? አሜን። የትኛው አንደኛው ላይ ይሁን ሁለተኛው ላይ ሶስተኛው አላቀም አራተኛው ወይም አምስተኛው የሆነ ሰው ከመናገረው ነገር ጋር ሲገናኝ እግዚአብሔር አምላክ አሁንኑ ያንተን ነገር ልክ እንደሚላጥ ነገር እየላጠ ያጋልጣዋል። አሜን። የሚያምን ሰው ጮሆ አሜን ይበል። በዚህ አጋጣሚ አጋንንቱ በተለይ በድግምት የገቡ አጋንንቶች የተደገሙበትን ምክንያትና የደገመውን ሰው ያጋልጣሉ። እንደምታቁት እነቱሸት ያጋልጣሉ አይደለም ወይ? አው ስማቸውን አጋንንቱ ስላጋለጠ ቤተክርስቲያን በዚህ አትከሰስም። አንዳንድ ሰዎች ስማችን ተጠራ ማን ድገማለው አ ድግምት እኮ እንደውም እኛ ስሙ መጥራት አይደለም የሕግ ጉዳይ ስለሆነ ነው እንጂ በዚህ ምድር አሁን ባለንበት ዘመን በመጽሐፍ ቅዱስ በብሉይ ዘመን በቀደመው ዘመን ደጋሚና ሟርተኛ ከተገኘ ይገደል ነው የሚለው። በሕይወት እንኳን እንዳይኖር እንዲኖር ምን አትበሉለት አትፍቀዱለት ነው። እኛ ምን አረግን? አጋንንቱን ስማቸውን የጠራው። አሜን። እጃችሁን አንሱ። ዛሬ ምን አገባኝ እኔ? አዎ እኔ እግዚአብሔርን ሰዓት ይዤ መጥቻለሁ። የቱ ጋር እንደታሰርሽ የቱ ጋር እንደተቀበረ መለፍለፍ ቢጀምር እኔ አይመለከተኝም። በኢየሱስ ክርስቶስ ስም ደጋሚዎች ይጋለጡ የሚል ሰው እሳት ይበል። በቃ አሜን። አንዳንዶቻቸው እንዲሳካላቸው በገዛ ልጆች ሴት ልጆቻቸው ላይ እየደገሙ የሚገርም ነው። ብዙ ነገር አይተናል። ጆቻችሁን አንሱ። እግዚአብሔር አምላክ ከድግምት ከጥንቆላ ከመተት ከአስማት ከመዋርት ከሰዎች ተንኮለኛ ወይም ደግሞ ሟርተኛና ጥላወጊ ከሚልካቸው ማንኛውም ያጋንንት ተጽዕኖዎች ዛሬ ፊቴን የምታዩ ድምጼን የምትሰሙ በኦንላይን ወይም ደግሞ ይሄን ፕሮግራም እያያችሁ ያላችሁ የእግዚአብሔር እሳት ለፍርድ ይመጣባችኋል። አንድ ሰው ጮሆ ይፈርድባችኋል ይበል። አሜን አሜን። የኛ ፐርፐዝ ሰዎችን ማጋለጥ ወይም ኤክስፖዝ ማድረግ ሳይሆን የኛ ፐርፐዝ ወይም እግዚአብሔር በኔ ሊሰራ የፈለገው ነገር ልጆቹን እንዴት እንደሚታደጋቸውና በዚህ ያለውን ኮንትራሪ ስፒሪት ወይም ተጻራሪ ከእግዚአብሔር ያልሆኑ መናፍስቶች እንዴት እየገለበጠ ለህዝቡ ታዳጊ መሆኑን ሊያሳይ ነው። የኔ ሐሳብ ብቻ ሳይሆን የእግዚአብሔር አጀንዳ ነው። ዛሬም እናገራለሁ የደጋሚዎች ድግምት ይፈርሳል። አሜን። የጠንቋዮች ጥንቆላ ይፈርሳል። አሜን። ያስማተኞች አስማት ይፈርሳል። አሜን። ደጋሚና ጠንቋይ በምድሬ በኢትዮጵያ ላይ መቀመጫ አይኖረው። አሜን። የእግዚአብሔር መንግስት በዚህ ትገዛለች። አሜን። የእግዚአብሔር ኃይል በዚህ ትገዛለች። አሜን። የእግዚአብሔር እጅ በኢትዮጵያ ላይ ተከብዳለች። አሜን። በኢየሱስ ስም ሟርተኞችና ደጋሚዎች አቅም አይኖራቸው። የእግዚአብሔር ልጆች ከፍ ከፍ ይላሉ። የክርስቶስ ወንጌል በኢየሱስ ስም ይሰበካል። ያለ መከልከል ይሰበካል። ኢየሱስ ያሸንፋል። ኢየሱስ ጌታ ነው። አንድ ሰው ጮሆ ጌታ ነው ይበል። አሜን። እልልታ ለጌታ ለኢየሱስ። እግዚአብሔር አምላክ የተባረከውን አረፍ ትላላችሁ። በዛውም መዝሙር 91 ቁጥር 1 እስከ 6 ብቻ ለዛሬ አነባለሁ። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድናሃልና በላባዎቹም ይጋርድሃል። በክንፎቹም በታች ትተማመናለህ። እውነት
እንደ ጋሻ ይከባሃል። ቁጥር 5 ከለሊት ግርማ በቀን ከመበረር ፍላጻ በጨለማ ከመሄድ ክፉ ነገር ከአደጋና ከቀትር ጋኔን አትፈራም። እስኪ አንድ ሰው ብድግ ይበልና አልፈራም ይበል። አረ አንድ ሰው ይጮህ አልካለ እስኪ አልፈራም በሉ። He who dwells in the most high garden. በጣም በሚገርሙ ሁሉም በሚችል አምላክ ጥላ ውስጥ ያድራል ይላል አማርኛው እንግሊዘኛው the most secret place የተሰወረ ሚስጥራዊ ቦታ ያድራል ነው። በማም ይኖር በልዑል መጠጊያ የሚኖር ስንቶቻችሁ በልዑል መጠጊያ እንደምትኖሩ ታምናላችሁ? በልዑሉ መጠጊያ በእግዚአብሔር በልዑሉ በልዕልናው ስር በመጠጊያው ስር በዛ በሴክሬት በተሰወረ ጨለማ ሊደርስ በማይችልበት በዛ ዓለም እንደምትኖሩ በዛ እንደምትጋረዱ ያመናችሁ እጆቻችሁን አንሱና ለእግዚአብሔር ክብር እልልታና ጭብጨባ አምጡ። አሜን አሜን። እግዚአብሔር አምላክ የተባረከው በልዑሉ መጠጊያ የሚኖር ሰው ሃሌሉያ። እዚህ ያላችሁ ቅዱሳን በደንብ ስሙኝ። እኔ እንዲህ ብየናገራለሁ፣ እናንተ ወደ ሃይማኖት አልመጣችሁም፣ እናንተ ወደ ዲኖሚኔሽን አልመጣችሁም፣ እናንተ ወደ ሆነ ድርጅት አልተጠጋችሁም። ነገር ግን እናንተ ዛሬ የመጣችሁት በልዑሉ መጠጊያ ውስጥ ለመሆን ነው። አንድ ሰው አሜን ይበል። እግዚአብሔር አምላክ ስሙ የተባረከ ይሁን። በሆነ ሃይማኖት ስር መሆንና በዚህ ልዑል መጠጊያ በሚስጥራዊ ስፍራ ተሰውሮ በርሶልና መኖር በጣም የተለያየ ነገሮች ናቸው። እግዚአብሔር አምላክ ስሙ የተባረከ ይሁን። በልዑል መጠጊያ የሚኖር እግዚአብሔርን በልዑል መጠጊያ የሚኖር ሁሉን እስቲ ሁሉን በሉ በሚችል አምላክ ጥላ ውስጥ ያድራል። አንዳንዱን ነው የሚለው፣ አንዳንዱን ይችላል አንዳንዱን አይችልም ነው የሚለው፣ የኛውን ይችላል ያኛውን አይችልም ነው የሚለው። እስቲ ሁሉን በሉ። እስቲ እግዚአብሔር እስቲ ሁሉን ይችላል በሉ። እስቲ እግዚአብሔር ሁሉን ይችላል በሉ። እግዚአብሔር በጆሆባ ስም ከተጠራበት ከመጽሐፍ ሁነት ጀምሮ በጆሆባ ስም የተጠራበት ከ61 በላይ ስም አለው። እነ ጆሆባ ጃይራ፣ እነ ጆሆባ ሼማ፣ እነ ጆሆባ ራፋ፣ እነ ጆሆባ ኤልጊቦር፣ እነዚህ ሁሉ ስሞቹ ናቸው። እነ ጆሆባ ሮሂ፣ እግዚአብሔር አምላክ ስሙ ይባረክ። ጆሆባ ኤልሻዳይ ደግሞ አንደኛው ስሙ ነው። ጆሆባ ኤልሻዳይ ማለት እግዚአብሔር ሁሉን ቻይ ነው ማለት ነው። አሜን። እስኪ አንድ ሰው ጮሆ ሁሉን ቻይ ነው ይባል። አሜን አሜን። አንድ ሰው አልገባው መሰለኝ፣ ጮክ ብላችሁ ሁሉን ቻይ ነው በሉ። እግዚአብሔር ሁሉን ይችላል በሉ። ዛሬ በካንሰር በበሽታ በኤችአይቪ በሚታየው በማይታየው በብዙ መከራ ውስጥ ያላችሁ እግዚአብሔር በርግጥ ሁሉን የሚችል ከሆነ ዛሬ ያንቺ ቀን ነው ይያልኩ ነው። ልዑሉ እንደዚህ ይላል፣ ዛሬ ያንተ ቀን ነው ይያልኩ ነው። ዛሬ የናንተ ቀን ነው አልኩኝ። ሁሉን በሚችል አምላክ ጥላ ውስጥ ምን ይላል? ጥላ አለው እሱ ጥላ ውስጥ ያድራል አለ። እዚህ ጥላ ውስጥ ያደረውን ሰው ደግሞ እነግራችኋለሁ እግዚአብሔር ከየትኛውም ደዌና ስቃይ ያሳርፈዋል። ለምን ካላችሁ ልዑሉ ምንድነው? ኤልሻዳይ ነው። እስኪ አንድ ሰው ጮሆ ኤልሻዳይ ይበል። ድገሙ እንደገና ባካችሁ፣ ድገሙ እንደገና፣ ድገሙ እንደገና፣ ድገሙ እንደገና። ምንድነው እሱ ልዑሉ? በኤልሻዳዩ በልዑሉ የምታምኑ እጆቻችሁን አንሱ። በሃይማኖተኛ ሆናችሁ ወይም በሃይማኖት የምታምኑ ሳይሆን ልዑሉን መጠጊያ ያደረጋችሁ ኤልሻዳዩ ጥላ ስር ነኝ ያለሁት ምን ሆናለሁ አልፈራም የምትሉ ሁለት እጃችሁን አንሱና ጮክ ብላችሁ አልፈራም በሉ። ድገሙ እስቲ ሰይጣን ይስማ። ድገሙ እስቲ ጠላቶቻችሁ ይስሙ። ድገሙ እስቲ ጠላቶቻችሁ ይስሙ። ባላጋራዎቻችሁ ይስሙ። እስቲ አንድ ሰው ጮሆ አልፈራም ይበል። አሜን። ኢየሱስ የተባረከው። ቁጭ ብሉና በጣም ተረጋግታችሁ አንድ ሚስጥር ስሙኝ። ይህ ቃል ሲናገር ብዙ ሰዎች የዳዊትን መጽሐፍ አንዳንዶቹ ለጠዋት ጸሎት ብቻ አርገውታል። በአንዳንዱ ሃይማኖት ዝም ብሎ ማንበብ ብቻ ነው። ነገር ግን ዳዊት በመንፈስ ዓለም ገብቶ የተረዳውን ያየውን የዳሰሰውን የጨበጠውን የጻፈበት የመጽሐፍ ክፍል ነው። በዚህ መጽሐፍ ምት የሚገርማችሁ ነገር
በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራልና ቁጥር 5 እና 6 የሆነ ነገር ሊያሳየን ይፈልጋል። ይሄ ቁጥር 5 እና 6 ምንድነው የሚለው ካላችሁ አምስተኛው ቁጥር ላይ አንድ ትላላችሁ ነው ስጠራው ከለሊት ግርማ በቀን ከሚበር ፍላጻ በጨለማ ከመሄድ ክፉ ነገር ከአደጋ ከቀትር ጋኔ ስንት ነገር ቻታብያ ሶሞ ፖሮቦዲያ የገባው ሰው ያጨብጭብ። እነኚህን የጠራኋቸውን አምስት ነገር ማንም ሰው በቁ በውቀቱ ወይም ማንም ሰው በችሎታው ማንም ሰው በቴክኖሎጂው ማንም ሰው በመከርና በቡድን ሊያስቆመው የሚችል ኃይል አይደለም። አምስቱም ኃይል እግዚአብሔር የማይጠብቃቸው ወይም ደግሞ እግዚአብሔር በጥላው ያልጋረዳቸውን በዚህ መንግስት እውነት ስር ያልገቡትን አንዳንዶች በተለያየ ምክንያት ከባህል ወጥተው ለጨለማ ራት የሆኑትን እንዲሁም ደግሞ አንዳንዶች አፈንግጠው ሩቅ ያሉትን እንደፈለገ ሊያድርጋቸው በሚችል ኃይል የሚገለጥ የመንፈስ ቅዱስ ሐሳብ ያለበት እግዚአብሔር ጣላቶቻችን እንድናቅ የሚፈልገውን ነገር ያስረዳን እውነት ነው። የእውነት ዝም ብለን እንደዚህ እንደዚህ ምን ነው ነገር አይደለም። አምስቱም ትልልቅ የጨለማ ዓለም መንግስት ውስጥ የሚያስፈጽሙትን የጨለማ ጉዳይ ይዘው የሚንቀሳቀሱ ትልልቅ የጨለማ ኤጀንቶች ወይም ትልልቅ የአጋንንት ስራዎችን ገልጠው ወደ ሰው ዓለም እየበረሩ የሚመጡ መልእክተኞች ያለበትን ሐሳብ ነው የነገረው። እግዚአብሔር አምላክ አምስቱንም ዛሬ እዚህ ውስጥ ኦኬ እሺ አንተ እዚህ ሆነ እዛ ቤትህም ቢሆን አይ ፕሮፌሳይ ዛሬ ትንቢት እናገራለሁ። አንድ ሰው ከዚህ ከአምስቱም ተጽዕኖ ነፃ ሆኖ ይወጣል። አየህ እኔም መጸልይልህን ነገር ካላመንከው በነበርክበት ችግር ወይም ጥያቄ ወይም ስቃይ ልትቀጥል የምትችልበት ብዙ አጋጣሚዎች አሉ። እግዚአብሔር ግን ሊፈታሽ ወይም ሊፈታ ሲፈልግ መጀመሪያ የሚሰሩበትን የሚስጥሩን ዓለም አሰራር ላንቺ ነግራል። ከዛ አሰራሩን ከነገረ በኋላ ልብህን ይከፍተውና እዚህም አይደለም እዛም አይደለም እምልህ አንተና ቤተሰብ ዘር ዙሪያ ያሉትን በአምስቱ ዙሪያ የሚንቀሳቀሱትን ዛሬ እንደ እንጨት ሰብረህ ትወጣለህ። አንድ ሰው ጮሆ ይሰበራል ይበላ። ማን ነው ቆጮክ ብሎ የኔ ቀን ነው የሚል ሰው? ዛሬ ማን ነው የኔ ቀን ነው የሚለኝ ሰው? ኢየሱስ ክርስቶስ የተባረከ ይሁን። አንድ ሰው ጮሆ አሜን። የእግዚአብሔር አምላካችን ስም የተባረከ ይሁን። እስኪ አንድ ሰው ጮሆ አሜን ይበል። የመጀመረው የሌሊት ግርማ የሚለው ነው። የሌሊት ግርማ የሚለው እዚህ ላይ ከሚነበበው ሐሳብና ጽሑፍ በላይ ያንድ የጨለማ ዓለም መንግስትን ያሰራር የሚገልጽ መንፈሳዊ ዓለም ላይ ለበራለት ሰው ብቻ የሚታወቅ ወይም ደግሞ የሚገለጥ የመንፈስ ቅዱስ ሐሳብ የሌሊት ግርማ። የሌሊት ግርማ የሚባል ስፒሪት አለ። አንዳንዶች አሁን እኔ መጸለይ ሲጀምር በዚህ የተያዙ ሰዎች እግዚአብሔር አምላክ ነፃ ያድርጋቸዋል። አሜን። ሌሊት የራሱ ዓለም፣ ቀን የራሱ ዓለም። አብዛኛውን ጊዜ ሌሊቱን ለሰው ልጆች እረፍት ሰጥቷል። የሰው ልጆች ለጥ ብለው በሚተኙበት በዚህ የሌሊቱ እረፍት የሌሊት ግርማ የሚባሉ አሉ። ወደድክም ጠላህም ገባህም አልገባህም የሚሰሩ እርኩሳን ኃይላት አይንን ስትጨፍንና ያንተን ነፍስ ስትለቃት ነፍስህን ስትለቃት ምን ማለት ነው? በዛን ሰዓት አንተ ራስህ እየተነፈሽ ሊሆን ይችላል እንጂ ምን እየተካሄደ እንደሆነ መቆጣጠር የማትችልበት ሰዓት ነው። የተመረጠ ሰዓት ነው። እነኚህ እርኩሳን መናፍስቶች በሌሊት ግርማ የሚታወቁ መናፍስቶች ቀንን አይመርጡም። የተመደቡት ለሌሊት ነው። ሌሊት ላይ ይሰራሉ። ሰው በሚያንኮራፋበት ውድቅት በሆነ ሰው በሚተኛበት ሰዓት የሚሰሩ ኩሳን መናፍስቶች ናቸው።
አንድ አይኑ የበራ ወይም ጠንካራ ወይም እግዚአብሔር የረዳው ቅዱሳን ካልሆነ በስተቀር ወይም እግዚአብሔር የቀባው ሰው ካልሆነ በስተቀር እነኚህ ለሊቶቹን ተቆጣጥሮ ወደሚቀጥለው ቀን ወደሚባለው ነገር መሸጋገር ከባድ ነው። ለዚህ ነው ብዙ ሰዎች አብዛኛውን ሰዎች ለሊት ላይ ሞተው ያድራሉ። ምክንያቱም እንድነው በሌሊቱ ግርማ በዚህ የጨለማ መንፈስ የሚጠቁ አታክ የሚደረጉ ሰዎች ሌሊቱን ወደ ቀን ሳይሻገሩ ሌሊት ላይ ብዙ ክፉ ነገር ይገጥማቸዋል። አንዳንዶች ፓራላይዝ ሆነው ይነሳሉ። ግማሽ አካላቸው ደና ነበር፣ ማታራት በልተን ሰላም ነበር፣ ክስንተኛ ጧት ስንነሳ የለም በዚህ በኩል እንዳለ ሰውነቱ በድነው ይሏል። አንዳንዱ ደግሞ ባታጥሩ ነበር ምንም ሰላም ተባብለን አድረን እንዴት እንደሆነ አላቀም ጧት ድንኳን እንም ይሰራው ማን ነው? የሌሊት ግርማ ማን ነው ካላችሁ የሌሊት ግርማ። አንዳንድ ሰዎች በሌሊት ጥርሳቸውን ያፋጫሉ፣ ይጮሃሉ። እንደገና ደግሞ ድሪም ዎክ የሚባል አለ። በእንግሊዘኛው ድሪም ዎክ ማለት ዝም ብሎ ተነስተው መሄድ የትን ግርግዳም ይሁን ከፍተውም ይሁን መኪናም ይገጫቸው ውሃ ውስጥ የሚገባው ዝም ብሎ ተነስተውም ይመጡ። በነገራችን ላይ ይሄን መንፈስ እንኳን በልዑሉ መጠጊያ ስር ሆናችሁ አሜን አላላችሁ? ምንም ሰው በልዑሉ መጠጊያ የሚኖር እግዚአብሔር ሁሉን በሚችል አምላክ ጥላ ውስጥ ያድራል ማለት እነኚህን መናፍስቶች በቁጥጥር ስር ያረጋግልሃል። ዛሬ ግን ተጠቅታችሁ ንቃሳ አትወጡ። ረጅም ጊዜ ለሊቱን የምትቸገሩ ሰዎች ያው እግዚአብሔር መስክር ነው። ዛሬ የመጨረሻ ቀን ነው። አሜን አላላችሁ? እናንተ እዩላችሁ። መልክቶች ፕሮግራም ማዳመቂያ አይደሉም። መልክቶች ወደ ጸሎት ለመሄጃ ማማሞቂያ አይደሉም። መልክቶች በሰዎች ልብ ውስጥ ገብተው የእግዚአብሔርን አጀንዳ የሚናገሩ ናቸው። አሁን እኔ የምነግራችሁ የሃይማኖት ትምህርት አይደለም። ይሄ የመንፈስ ዓለም እውነት ነው። አንተ ለጦርነትና ለጸሎት የሚያስነሳ ነው። እጆቻችሁን አንሱ። ስንቶቻችሁ የጸሎት ዋሪየር የጸሎት ጦረኛ መሆን ትፈልጋላችሁ? እጆቻችሁን አንሱ። በተለይ በሌሊቱ ክፍል መጸለይ የሚያቅታችሁ፣ እንቅልፍ ባይናችሁ የሚከብድባችሁ፣ ለመነሳት አስባችሁ ለመጸለይ አስባችሁ መነሳት ካልጋው ውስጥ መነሳት ጣር የሚሆንባችሁ የሌሊት ግርማ ነው። ዛሬ ወገቡ ይሰበራል። ማን ነው ጾሎ አልገባችሁም? አንድ ሰው አልገባውም። It's better to stop this. አንድ ሰው ጮሆ ይሰበር ይበል። ሌሊት ላይ ያሉትን የሌሊት ግርማ መናፍስቶች ማሸነፍ የማይችል ሰው ቀኑን በትክክል መምራት አይችልም። ስሙ ይበደም። ቀን ላይ ብዙ አጀንዳ ብዙ ነገር የሚበላሽብ ለሊት ኦፖስ ከተደረግ ለሊት ከተመታ ለሊት ዜሮ ከሆነ ለሊት ካንተ ቁጥጥር ውጪ ከሆነ ቀኑም ትክክል አይመጣም። ይሄን ነገር መቆጣጠር አቅቶ ለረጅም ጊዜ ከቆየ ለሊቱን መቆጣጠር አልቻልክ የሆነ ጊዜ ቀኑንም ሳታይ በሌሊቱ ላይ ያጠናቅቀሃል። ይሄ መንፈስ ከዚህ በኋላ አይገዛኝም። ለዚህ ነው የእግዚአብሔር ቃል ሲናገር አልፈራም። እስጆቻችሁን አንሱና አልፈራም በሉ። አንድ ሰው ይጮህና አልፈራም ይበል። እግዚአብሔር አምላክ በመንፈስ ዓለም ጡንቻሽን ማጠንከር ሲፈልግ፣ መንፈሳዊ ጡንቻሽን መንፈሳዊ መስልሶችን ማጠንከር ሲፈልግ በሌሊት ግርማ ላይ ይሾመሃል። የሌሊት ግርማ ምንም ወደማያደርግህ ዓለም ለመውሰድ ሲፈልግ በሌሊቱ ላይ ተነስተ ለመጸለይ በሌሊቱ ላይ በእግዚአብሔር ጋር ለመገናኘት ምንም ሳትቸገር ጣቢያ ይስተካከላል። እንቅልፍ ባይና ይከብድም። ዛሬ ለአንድ ሰው ይሄን ቅባት በኢየሱስ ስም እግዚአብሔር ይሰጣል። ጆቻችሁን አንሶ ዛሬ በሉ ከሌሊት ግርማ ነፃ የምሆንበት ቀን ነው። ዛሬ በሉ አዲስ ነገር እቀበላለሁ። ኤይ እጆቻችሁን አንሶ ዛሬ ቀኑንም ሌሊቱንም መቆጣጠር የምትችሉበት የእግዚአብሔር መለኮታዊ ጸጋ በላያችሁ ላይ ይመጣል። አያችሁ፣ እንደዚህ አይነት ዕውቀት እንደዚህ አይነት መንፈሳዊ መረዳት ከሌላችሁ ለሊቱም እንደማንኛውም ለሊት ነው፣ ቀኑም እንደማንኛውም ቀን ነው። አንተ ግን ብዙ የምታለቅስበት አንቺ ብዙ የምታለቅሽበት ነገር ግን ህይወትሽ አለ። ከየትኛው ነገር አንጻር ህይወትሽ ላይ እንደመጣ አታቂም። ዛሬ ግን አይንሽ ይከፈታል። አንድ ሰው ያንሳና እጆቹን ዛሬ እመተዋለሁ ይበል። ይመታ
ይጣል በሉ። የለሊት ግርማ እግዚአብሔር አምላክ ዛሬ ይገለብጣዋል። በለሊት የሚገሉ በለሊት ሴት ሆኖ የሚገለጡ በለሊት ወንድ ሆኖ የሚገለጡ መኝታ ድረስ የሚገቡ በለሊት የሰው ልሳን የሚይዙ የሰው ጉሮሮ የሚይዙ ሰው ለመግደል የሚታገሉ የለሊት ግርማ ናቸው። አጠገብ ያለውን ሰው አውቀዋለሁ በሉ። አንዳንድ ሰው ድምፁን ማውጣት እንኳን አይችል ይላል የለሊት ግርማ አጠገብ አላፍኑ። ከዛ ላንተ ጠዋት ስትነሳው ለሊት እኮ መናገር አቅቶኝ ትላለ። ተጀምረህ ነው ዛሬ በኢየሱስ ስም እየጀመረህ ዝም ትላለ እንዴ? ጫወታን አንዳንድ ሰዎች ዝም ብሎ በህልሜ እንደዚህ የሚያፈነኝ ነገር አለ ይላሉ። ቀላል መስለዋል። አንድ ቀን ጸጥ ለማድረግ የተዘጋጁ ናቸው። ከማድረጋቸው በፊት ግን ዛሬ እግዚአብሔር አይኖቻችሁን ይገልጣል፣ ጆሮአችሁን ይከፍታል። የአባቴ መንፈስ ዛሬ አንድ ሰው በሌሊት ግርማ እንዳይጠቃ ልጆቹን፣ እሱን፣ አባቶቹን፣ እናቶቹን፣ ቤቱን፣ ጠቅላላ ከጣራ በታች ያሉትን ሁሉ መቆጣጠር የሚችልበት መለኮታዊ ጸጋ በኢየሱስ ስም እግዚአብሔር አምላክ በላይ ላይ ያመጣል። አንድ ሰው አሜን ይበለው። ሄይ እግዚአብሔር አምላክ ስሙ የተባረከ ይሁን። በዚህ ልዑል መጠጊያ ስር ካለ፣ በዚህ ጥላ ውስጥ ካደርክ ሌሊቱ በቁጥጥር ስር፣ ቀኑ በቁጥጥር ስር። ለምን አሜን አሜን አንድ ሰው አይለኝም? ለዚህ ነው በሌሊት ግርማ የሚሰሩ ደጋሚና ጠንቋዮች ከሌሊቱ 5:30 ባለት በኋላ አንዳንዶቹ ወለንጭቲ ሰዓት የምትባላለች በጥንቁላው ዓለም የምትታወቅ 5 ሰዓት ነች። ልክ 5 ሰዓት ነው የሚነሳው ጠንቋዩ። ከዛ እኩለ ሌሊት ያረግና ከሌሊቱ 8 ሰዓት ነው የሚጨርሰው። ከአምስት እስከ 8 ያለው ሰዓት ለነሱ ስትራቴጂ ናቸው። ዛሬ ከአምስት እስከ 8 የለ፣ ከ8 ወደ ታች እስከ 5 የለ። ተነቅቶበታል። የሌሊት ግርማ ባንተም በዘርህም አይሰራም። አንድ ሰው እሳት ይበላ። ቻታካቪያ ሶሞ። ለምን አንድ ሰው አሜን አይልም ዛሬ? አጠገብ ያለውን ሰው የእግዚአብሔር ሰው የሚናገረው ገብቶሃል ወይ በሉት እስቲ። ወይም እግዚአብሔር የሚልህ ነገር ገብቶሃል ወይ በሉት። ለምንድን ነው መጽሐፍ ቅዱስ ዳዊት ልዑሉን አስቀምጦ የሱን ጥላ አሳየንና ከነኚህ ነገሮች አትፈሩም አለ? አየ፣ ዝም ብሎ ቃል ቢሆን ኖሮ ያላየው ዓለም ቢሆን ኖሮ እንደዚህ አይጽፍም ነበር። አንዳንዶቻችን እንደዋዛ የቆጠርነው ሌሊት ላይ የሚሰሩ በሌሊት ግርማ የተያዙ ጃዲ ጋቮሪ ያሳካ ፓራዲያ። አሜን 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 አሜን። አረ አንድ ሰው ጮሆ አሜን ይበል። ሌሊት ላይ የሚወጡ ደማቅ ጨረቃ ሲሆን የሚሰሩ በሌሊት ላይ የሚሰሩ ብዙ ጊዜ በደማቅ ጨረቃ የሚሰሩ መናፍስቶች አለ፣ ሰዎችን ፌንት ኮላፕስ የሚያደርጉ። ዛሬ ብዙዎቻችሁ በሌሊት ከተወጋችሁበት መቅሰፍት እግዚአብሔር ነፃ ያወጣችኋል። የተወጋችሁበት ነገር እግዚአብሔር አምላክ ዛሬ ይሰብርላችኋል። ሌሊት ላይ የተያዛችሁ፣ ሌሊት ላይ የተቀሰፋችሁ፣ ሌሊት ላይ የተጣበቀባችሁ፣ ሌሊት ላይ የተገናኛችሁ የአጋንንት ኃይል ዛሬ ከላያችሁ ላይ፣ ከቤታችሁ ላይ፣ ከአልጋችሁ ላይ፣ ከመኝታችሁ ላይ፣ ከዘሮቻችሁ ላይ፣ ከወንድሞቻችሁ ላይ፣ ከእህቶቻችሁ ላይ፣ ከቤታችሁ ላይ በናዝሬቱ ጌታ በኢየሱስም እግዚአብሔር አምላክ ያነሳዋል። በጣም በሚያስደንቅ ሁኔታ አንተ ከሌሊቱ 5 ሰዓት እስከ 8 ሰዓት ባለው ጊዜ ተነስተህ እግዚአብሔር ረድቶ ለአንድ ሰዓት መጸለይ ከጀመርክ ህይወት ላይ የሚነካ የሚዳሰስ ለውጥ ማየት ትጀምራለህ። እውነቴን ነው። ምን ጀስት ቼክ እንደው ሲል ለአንድ ወር ያህል ከአምስት ሰዓት እስከ 8 ባለው ጊዜ ውስጥ መርጣችሁ አንዱን ሰዓት በመጀመሪያዎቹ ልንገራችሁ፣ ካሁኑ በመጀመሪያዎቹ ጸሎት በጀመራችሁበት ሳምንቶች ከባድ ውጊያ ይገጥማችኋል። የማይጣላችሁ ሰው የለም፣ የማይነሳባችሁ ሰው የለም። ይሄ በሆነ ጊዜ ግን ስራ እየተሰራ
እንደሆነ እወቁ። አዎ ኃይል የለውምና ከሳምንታት በኋላ ነገር ሁሉ ይቆማል። እዛ ሆነ መጸለይ ስትጀምር አካባቢው ላይ ያለ ጅኒ ሰላቢ እግዚአብሔር አምላክ አንድ ሰው ጮሃመን አይ በለሊቱ ላይ በለሊት ግርማ የሚሰሩ የሰዎችን ኢኮኖሚ የሚሰልቡ ሰዎች ቀን አይደለም የሚሰሩት ለሊት ነው። አንዳንዶቹን በትእዛዝ በህያ ርቃናቸውን ያስጋልባቸዋል። አንዳንዶቹ ከተኙ በኋላ ማንም ሰው ግርግር የሰው ኮቴ በማይሰማበት ሰዓት ነው የሚሰሩት። ስለዚህ በዚህ አካባቢ በዚህ ተነስተ በዛ አርጎ አህያዋ አንድ ጊዜ አዙራ ተመጣል። ከዛ ያካባቢ ሁሉ ገንዘብ በሰውየው ይሰለባል። እንደዚህ ነው የሰላቢ መንፈስ የሚሰራው በሌሊት ግርማ ነው። ዛሬ ምን ነው አንድ ሰው የተቆጣ ሰው የለም። እንደዚህ ውስጥ ያለው ነገር ያስጠላው ያለው ነገር ያልተመቸው የነገር አይገባም በኔ ላይ ሊሆን አይገባም። በኔ ላይ የሚሰራው የሰላቢ መንፈስ ለሊት ላይ የሚንቀሳቀሱ የሌሊት ግርማዎች ከዚህ ቀን ጀምሮ አይቀጥሉም። አዛለው እሳት የሚል ሰው ይህ መንፈስ ካልገባ ሁሉ ጊዜ ወሩን ሙሉ ብሩ የትገባ ለምትለው ሁሉ የትገባ ደሞዝ ይቀበላለሁ እንትላለሁ መሃል ሳልደርስ የትገባ ሹም ማረጋል። የሌሊት ግርማ ነው እቴ ሰምተሻል። ቡሃቃ ባዶ የሚያረግ ሌማት ባዶ የሚያረግ የገንዘብ ቋት የሚያባር የባንክ ደብተርን ዜሮ የሚያረግ በመከራ የሚያኖ የሌሊት ግርማ ነው። ዛሬ የነቃሰው ካለጆቹን ነፃ አረጋሉ። ዛሬ እጆችን አንሳ አንሳ አንሳ። The Bible said እኔ አይደለም ያልኩ መጽሐፉ ነው የሚነግር። እጆችን አንሳ የሌሊት ግርማ በሉ። ኢኮኖሚ የኔ ያዘ ጤንነት የኔ ያዘ ጭንቀት የለቀቀብኝ በበሽታ የመታኝ ሌሊቱን የሚያስጨንቀኝ ለዚህ የተላኩ የሌሊት ግርማዎች አዘለ አሁን ከኔና ከቤቴ ላይ ይነሱ። በባባባንዴ ብራባጋባንዳ ብሊካራባጃኒ ቫሴላራባዲያ ኢየሱስ ክርስቶስ ጌታ ነው። አሜን ትላላችሁ? እስቲ ኪስ ያለው ኪሱ ውስጥ፣ ቦርሳ ያለው ቦርሳ ውስጥ እጁን ያርገ፣ ምንም የሌለው ወገቡ ላይ ያዝ። አንድ ጊዜ እናገራለሁ። ኢኮኖሚያችሁ የተበላባችሁ ሰዎች፣ ስራ አልሆን ያላችሁ ሰዎች፣ የቱ ጋ ነው ነገሬ የተያዘው? ከፍታለው ዘጋለው ባዶ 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 ያላችሁ ዛሬ የሌሊት ግርማ በሚመታበት በዚህ ቀን በሚቀጥሉት ይሄ ወር ሳይልቅ ማጃጋቫን ዴብራካባዲ ለአንድ ሰው ተአምራት ቤቱ ይገባል። ለአንድ ሰው ተአምራት ይሆንለታል። እግዚአብሔር አምላክ ይሄ ወር ሳይልቅ አንድ ቤት ውስጥ ክብር ይገባል። አንድ ቤት ውስጥ በረከት ይገባል። እግዚአብሔር አምላክ ጉብኝት ያደርጋል። የሚያምን ሰው ተቀበልኩ ይበል። ባከ መመታቱን የምታውቁት አሁን እግዚአብሔር አምላክ ከዚህ በኋላ ከሚያደርጋቸው ታምራቶች የተነሳ ነው። የሌሊት ግርማ በሉ። ዛሬ እግዚአብሔር አምላክ ይመታዋል። በኔ ላይ አንዳች አይኖራቸውም። በልዑሉ ጥላ ስር እሆናለሁ። ብዙ ትልልቅ ጥፋቶች የሚታቀዱት በጅምላም በተናጠልም ሌሊት ነው። የሌሊት ግርማ ነው። ያው እግዚአብሔር ምስክር ነው። ዛሬ ይሄንን መልእክት በጆሮአችሁ ምሰሙ። በሌሊት ከዚህ በኋላ ምንም ነገር አታዩ። ተቀበሉ። በዚህ ጋር ባካችሁ ተቀበሉ። በዛ ጋር ያዙ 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 በኢየሱስ ስም። አማዲቫ ሮሶ ኮፖዲያማ እግዚአብሔር አምላክ በሌሊት ግርማ በጠላቶች ላይ ይሾማል ዛሬ። አናታቸው ላይ የሚያስቆም የእግዚአብሔር ቅባት ላይ ይመጣል። የእግዚአብሔር ቅባት ላይሽ ላይ ይመጣል። አንድ ሰው አልነካም ይበላ። ኢየስ
ጆቻችሁን አንሱ። በኢየሱስ ስም በሉ። ኢየሱስ መንፈስ አያገኘኝም። እግዚአብሔር እንኳን በፍጥረት መጀመሪያ ጨለማን በውሃው ላይ ሰፎ ነበር ይላል። እላችሁ በዘመናችሁ ጴንጤዎች ስሙኝ፣ ጴንጤ ብቻ መሆን በራሱ በቂ አይደለም። አሜን። እኔ የእግዚአብሔር ቅባት ሲሰራ ባላይ እግዚአብሔር መሆኑን የሚገልጥልኝ ነገር ባይሆን ጴንጤ አልሆንም። እውነቴን ነው የምላችሁ። አንድ ሰው እጆቹን ያንሳ። እኔ ጴንጤ ብቻ አይደለሁም በሉ። መንፈሳዊ ነኝ በሉ። አይኖቼ ተከፍቷል በሉ። አያለሁ በሉ። የሚሰራውን ለያለሁ በሉ። ወጋው በሉ። ያው እዚህ ጋር ያው ይበድ ቶ ይበድ። የምነግራችሁ ነገር እውነት መሆኑን ማወቅ ከፈለጋችሁ አከባቢያችሁ ላይ አሁን እየሆነ ያለውን ነገር ተመልከቱ። የሌሊት ግርማ ያቃል። ጨለማን አድሬስ ማረክ ካልቻላችሁ መንፈሳዊ አይደላችሁ። አድሬስ ስታረጉት ምልክት ካላያችሁ ዛስ ዋይ ብዙ ሰዎች መንፈሳዊ ነገር በሚንቀሳቀስበት እንደዚህ ባለ ጉባኤ ላይ የሚነሱት ይሄ አገልግሎት መቆም ስላለበት ዝም ብሎ ሃይማኖ እንደደስም ይላችሁ አሜን ብላችሁ ለምን አትበታተኑ? ምንድነው አየው የምትሉት ነው ጥያቄው። ዝጆቻችሁን አያለሁ በሉ። በቃ እንደዚህ ካልክ ከጨለማ ጋር ሁሉ ግዜ ጸበኛ ነህ። እንኳን በልስቲ አው ከባላ ጋራ ከዲያብሎስ ጋር ጸበኛ ነህ። ጆቻችሁን አንሱ። ጸበኛ ነኝ በሉ። የማልታረቀው ጠላት አለኝ በሉ። እርሱም በሉ የጨለማ ኃይል ነው፣ የሌሊት ግርማ ነው። ባገኘሁበት ሁሉ እወጋዋለሁ። አው አንድ ሰው ዘሎ አሜን ይበል። የጨለማ መንግስት ደስ ይለዋል። ዝም ብለ ለስለስ ያለ እግዚአብሔር አለ። አዎ አብ ወልድ መንፈስ ቅዱስ ምናም ብለ ሰብከ አሜን ብለ ስትሄድ ደስ ነው የሚለው። እንደሱማ አርጉንስ ማማለን ይላል። ብቻ ግን አያለው አትበል። አፈርሳለው አት እሱ ጋር ስትመጣ አስነሳባለው ይላል። ያስነሳም አያስነሳም እኔ ግን ማየቴን ተቀቡ በኢየሱስ ተቀቡ በጌታ በኢየሱስ። አንድ ሰው ጮሆ አሜን ይበል። ለዚህ ነው ራሳችሁ ስትራመዱ ስትሄዱ ራሱ የምትሄዱት የት እንደሆነ ምረጡ። ሃይማኖት ቤት አትሄዱ፣ ምክሬ ነው። መንፈሳዊ ካልሆናችሁ ምን ይጠቅማችኋል? ኢየሱስ ይባረክ። እኔ የምፈልገው መንፈሳዊ ነገር ነው። ሃይማኖትማ የሚያማምር ነበርኩ በፊት፣ እዛ መለሳለሁ። ካልሆነ ጆቻችሁን አንሱ። እኔ መንፈሳዊነት ነው የሚያረካኝ፣ መንፈሳዊነት ነው ያዳነኝ። መዳን ራሱ ሳልቬሽን ራሱ መንፈሳዊ ነው። ደህንነት ምንድን ነው? መንፈሳዊ ነው ራሱ። እስቲ እጆችን አንሳ። አያለው በል። በቃ ታያል። ሻታቡሳ ሪማ ካታሊቬኒያ ሳፓ። ኢየሱስ የተባረከ ይሁን። እስኪ አልፈራም በሉ። እስቲ አልፈራም በሉ። ሁለተኛው ደግሞ በቀን ከሚበር ፍላጻ፣ ይሄም መንፈሳዊ ነው። ብዙ ሰው አልገባውም። በቀን አሁን በዚህ ቀን የሚለቀቁ ፍላጻ አይኖቻችሁን እግዚአብሔር ለሰከንድ ከፍቶ ቢያሳያችሁ የማያልፍ ፍላጻ የለም። ከጨለማ ዓለም ከስፒሪት ከጥልቁ ከፒቶፌል የሚላኩ ብዙ ፍላጻዎች አሉ። በአናት ላይ የሚበሩ ወደ ሰው የሚገቡ በሰው ልብ ውስጥ በሰው ጉበት ውስጥ የሚተከሉ ፍላጻዎች አሉ። አየህ፣ ሌሊቱን ከፍለው በፓርት ነው የሚሰሩት እነሱ። እንደ አንዳንዶቻችን ሞኝ አይደሉ። በስትራቴጂ ነው ሰዎችን የያዙት። ዛሬ ግን እግዚአብሔር አምላክ አይኖችን ከፍቶ አንተም በስትራቴጂ ትመታቸዋለህ። ለምን አሜን አይለኝም? ሌሊቱን በሌሊቱ ክፍል፣ ቀኑን በቀኑ ክፍል ያዝ። ለቀኑ የተዘጋጀ እጆችን አንሳ። ማዳቪጋ ሩሳ ካፓያ ማታራባዲያም። አንድ ሰው ጮሆ እሳት ይባል። የቀን ፍላጻ ሟርት ነው። የቀን ፍላጻ ሟርት ነው። ሰምተኛል ወይ? የቀን ፍላጻ ናቸው፣ ሟርት ናቸው። ከሆነ ቦታ የሚላኩ በንግግርና
በመዋርት ሰው ላይ የሚወረወሩ አሉ። ያደጋ ናቸው በብዛት ቀላ የሚላኩ በቀን ነው የሚላኩት። ሺካቶ ፍሪካ ማስቴፕራዲ ፍላጻዎች እግዚአብሔር አምላክ ከላያችሁ ላይ ሲመታ ያሉ። አሜን። ስሙኝ ቅዱሳን ልጆቻችሁን አንሱ። ለሚቴሉ አንድ ከባድ ሴክሬት ልንገራችሁ፣ አንድ ከባድ ሚስጥር ልንገራችሁ። እነሱ ለሊቱን በሌሊት ግርማ ይመሩታል። ለሊቱ ቀኑን ደግሞ በቀን የሚበረል ፍላጻ ይዘው ሚንቀሳቀሱ ጋኔኖች ይመረቷል። በጣም የሚገርመው ነገር ግን አንተ በቀንም በሌሊትም ተሰራለህ። አሜን። ለሊት ላይም ሌላ ሰው ነህ፣ ቀን ላይም ሌላ ሰው ነህ። ይሄ ቅባት በላይ ላይ ነው የሚል ሰው አንድ ሰው በናዝሬቱ ጌታ ተቀበለው። ይግባ በሄ መንፈስ። ለሊት ቢመጣ አለቀውም፣ ቀንም ቢመጣ ለሊት ማን እንደሚመጣ አቃለው። ቀንም ለሊት የሚሰራው በግርማ ነው፣ ቀን የሚሰራው በፍላጻ ነው። ለየው እስቲ። ይሄ ሃይማኖት መንፈስ ነው ምድራችን ላይ ያስቸገረው። መታወት ዛሬ የሰዎችን አይን የሚያሳውር ነው አንዳንዱ ትምህርት። በኢየሱስ ስም ከፈትኩ ዛሬ። አንድ ሰው ጮሆ እጆቹን ያንሳ፣ እጆቹን ያንሳ። አየ there is a battle in this world። ውጊያ አለ። መጽሐፍ ቅዱስ ለዚህ ነው ይዋጓቸዋል ነገር ግን አያሸንፏቸው። ውጊያ የለም አላለም? አለ። ይዋጓቸዋል ነገር ግን መቼ ነው የማያሸንፉ ካልከኝ ደግሞ እንዴት እንደሚሰሩ መቼ እንደሚሰሩ ስታቅ ነው። ለሊቱ ንግርን ከሰቅለ በቃ ቀን ጨርሽ ያለው ነው ፍላጻውን ሰባብር ያለው ብለ ስትነሳ በሌሊት ግርማ ይመጣል። አንዳንዶቹ እንደ እኔ እኮ በጣም እንደ ጸልይ ምናም ጥሩ ነገር ይሆናል ምናም እዚህ ሲሄድ የዛ ምናም በቀን ምናም ይንቀሳቀ ለሊቱ ንግሩን ሰቅሎ ነው የሚያንኮራፈው። ስለዚህ ለሊት ላይ ደግሞ ሲያንቁኝ ነው የማይውላል። ለሊቱን ትቶለት ነዋ። ለሊቱም ላይ ከፍ ቀኑም ላይ ለሊቱም ላይ ከፍ ቀኑም ላይ ከፍ ለሊቱም ላይ ከፍ ቀኑም ላይ ከፍ ለሊቱም ላይ ቀኑም ላይ በቃ ማን ሪካታቪ ሻኮራ ቫዲያማስ። አሜን አሜን። ድንገት ነው ቀን ይሄድክ እንትኑ ተገለበጠ ይሏል። ድንገት ቀን ይሄድክ እንደዚህ ሆነች ይሏል። ድንገት ቀን ይሄድ የሆነ መርዶ ይነግሯል። ቀን ላይ የሚወረወሩ ወደ ቢዝነሳችሁ ወደ ስራችሁ ወደ መንገዳችሁ ወደ ሩጫችሁ የሚወረወሩ ፍላጻዎች አሉ። ዛሬ እንኳን ብዙ ፍላጻዎች አሉ። በታንጋድ ያለው በእግዚአብሔር ደመና ውስጥ ነው። እግዚአብሔር ተመሰገነ። እጆቻችሁን አንሱ። ቢያንስ አሁን እዚህ ከሌሉት ትሻላለ። እጆችን አንሳ፣ እጆችሽን አንሺ። የቀን ፍላጻ አያገኛችሁ። በቀን ፍላጻ የተቀሰፋችሁ የተመታችሁ ዛሬ ትፈወሳላችሁ። የቀን ፍላጻ ያገኛችሁ በኢየሱስ ስም ነጻ ትወጣላችሁ። የአምላኬ መንፈስ አሁን ነጻ ያደርጋችኋል። አንድ ሰው ጮሆ አልፈራም ይበል። ድገሙ እንደገና። እንደገና ቀን ማለት ከነጋበት ለአይን ያዝ እስከሚያረግበት ጨለምለም እስከሚልበት ሰዓት ነው። የኛ ሀገር ጨለማ በ12ም በ1ም ነው አይደል? በቃ እነዛ ክፍሎች ቀን ይባላሉ። በቀን የሚበሩ ፍላጻ ግን ደግሞ ቀኑን በሁለት ከፍሎ ነው በኋላ አሳያቸዋለሁ። ቀኑ ላይ የሚሰሩ ሌሎች አሉ። ዛሬ ማን ነው አንድ ሰው ምን ወደዛ ወደ እጆቻችሁን አንሶ አማጂ ቫጎሊ ቫራዲያማስ። ዛሬ ብዙ ሰራዊት ነው ከዚህ የሚሄደው። ታክሲው ስትገባ የቀን በቀን የሚሰራውን ፍላጻ ታገኛለህ። እዩ ትራንስፖርቱ ስትገባ አጠገብ ላይ ያለው ወጋዛ። አይ አንድ ሰው ጮሆ አሜን ይባል። አየ የበራለትን ሰው ነው ጨለማ የሚፈራው። ጎረቤት አካባቢ ጋር ምናምን ስትገባ ያቃል ራሱ። የቀን ፍላጻ ይሰበራል። እስኪ አንድ ሰው ጮሆ ይሰበራል ይባል። ይሰበራል። ለሊቱ ላይም ከገዛህ ቀኑ ላይም ከገዛህ በአንተ ቤት አለመከናወን መሆን አይችልም። አሜን አሜን። አለመከናውን ፈጽሞ ከእያንዳንዳችሁ ቤት ተጠርጎ ይወጣል። ለምን? ሁል ጊዜ ፍላይ ነው የምታረጉት። ሁል ጊዜ እላይ ናቸው። በቀንም እላይ በሌሊትም ሌሊትም ቀንም። እግዚአብሔር ይባረክ። በጨለማ የሚሄድ ክፉ ነገር እስኪ ክፉ ነገር በሉ። የሚያምን ሰው ጮሆ ክፉ ነገር ይበል እስኪ። መልካም ነገር አይደለም። ምን አይነት?
ክፉ ነገር ተሞልተው የሚንቀሳቀሱ መናፍስቶች አሉ። እግዚአብሔር አምላክ ይባረክ። ወገኖቼ አስተውሉ፣ እግዚአብሔር እንዴት እየጠበቃችሁ እንደሆነ። ጨለማም ያሳየው ሰው ማየት ወይም ደግሞ ኢንሳይቱ ወይም እይታው በማይሰራበት ሰዓት ማለት ነው። አቢሊቲው አክቲቪቲው እንቅስቃሴው በቆመበት ሰዓት ማለት ነው። ጨለማ ለጨለማ መንፈስ ነው። ብዙ ሰዎች አይታችሁ ነው እዚህ ውስጥ ትኖራላችሁ። ስሙኝ፣ አንዳንድ ወንድሞችና አቶች ይሄን ስል ያው እንግዲህ ከባህላችን አንጻር ጸያፍ ሊሆን ይችላል፣ ግን በተቻለ መጠን አማርኛውን ለማስተካከል ሞክራለሁ። አይታችሁ እንደሆነ ጨለማ ሲሆን ወጣቶች በያጥሩ ስር የሚሰሯቸው እርኩሰቶች አሉ። ብዙ ሰዎች በዚህ እርኩሰት መያዛቸውንም አያውቁም። መንፈሱን በደንብ ብዙ ጊዜ አስወጥቻለሁ፣ ብዙ ጊዜ ሰብሬዋለሁ። በጨለማ የሚደረጉ ክፉ ነገሮች አሉ። ያንን መንፈስ የሚያንቀሳቀስ ነገር የሚያረክ ሰው በጠቅላላ ይገኛል። በጨለማ ውስጥ የሚሰሩ ወይም ጨለምለም ሲሉ የሚሄዱ፣ መጨለምለም ማለት ውድቅት፣ ይሄ ለሊት ላይ የሚሰራው ማለት አይደለም። ጨለምለም ማለት ጨለማ ሲሆን የሚጀምራቸው እስከ 5 ሰዓትም ሊሆን ይችላል። በዚህ ሰዓት በጣም ብዙ የሚገርም አንድ ጊዜ እግዚአብሔር መንፈስ አንዲት ልጅ ነፃ ወጣት። ልጅቷ የተያዘችው በጨለማ ነው። በጨለማ የተያዘችው ደግሞ ሜዳ ላይ ሰው የማይደርስበት አምፖል መብራት የሌለበት ሜዳ ላይ ሁልጊዜ አንድ ጮኛዬ ነው ከምትለው ሰው ጋር ሄዳ ትተኛለች። በደንብ ስሙት፣ ብዙ ነገሮች ስላሉ ሄዳ ትተኛለች። ሜዳ ላይ መሬት ላይ ጨለማ ውስጥ ነው። በጨለማ የሚሄድ ክፉ ነገር የሚለው መንፈስ በዛ ሰዓት ይዘዋወራል። እዛ ላይ ይዟታል። በቀን 3 ጊዜ 4 ጊዜ ይጥላታል። መንፈሱ የት እንደያዛት ማብራራ ሲጀምር ጨለማ ላይ ተኝታ እኔ ጋር መጣ፣ በመሄድበት በመኖርበት ቦታ መጣ አገኘዋት ነው የሚለው መንፈሱ። አሉ ስፔሲፊክ ታይም እና ኤሪያዎች፣ የተለዩ ቦታና የተለዩ ጊዜዎች አሉ ክፉ ነገር እንዲገለጥ፣ ክፉ ነገር እንዲሰራ። ብዙ ሰዎች ጨለምለም ሲል በቤታቸው ዳርቻ ላይ ተመተው ይወድቃሉ። የጨለማ ክፉ ነገር በኢየሱስ ክርስቶስ ሜጋድ ካቨር ዩ በኢየሱስም የእግዚአብሔር ጥላ ይሸፍናችሁ። አሁን አንዳንዶች ደጆቻቸውን ሲያንኳኩ በራቸው ላይ በጨለማ መሄድ ክፉ ነገር ዳይሬክት የሚያረጋቸው ሰዎች ይወጓቸዋል፣ በጥይት ይመቷቸዋል፣ በተለያየ ነገር ያለ የጨለማ መንፈስ ነው። ይሄ ጨለምለም ሲል የሚሄዱ ክፉ ነገሮች ናቸው። አንዳንዶቹን አጥር ለአጥር እንደዚህና እንደዛ በሚሆን ነውር ነገር የተጠመዱ ሰዎችን ያገኛሉ። ቬሪ ዴንጀረስ ነው። አጠገባቸው ያለውን ሰው በደንብ ስማ በሉት፣ ስርዓትም ደግሞ ያዝ በሉት፣ የምትሰማው ቃል በሉ የሚታደግ ነው በሉት። ወጣቶችን እመክራለሁ በሌሊት በጨለማ የሚሄድ ክፉ ነገር እንዳያገኛችሁ አካባቢ ለዩ፣ በቅድስና ኑሩ። ምክሬ ነው። ይሄንን ካልሰማችሁ በጨለማ የሚሄድ ክፉ ነገር አለ። እሸኛታለሁ እሸኛዋለሁ እያላችሁ ትሸኛኛላችሁ። የጨለማ ክፉ እጆቻችሁን አንሱ። አዎ አንዳንዶቹ ገብቷችኋል። በደም ወጋሁት ይሄንን መንፈስ። በኢየሱስ ስም ክፉ ነገር አያገኛችሁም። በኢየሱስ ስም ክፉ ነገር አያገኛችሁም። በክፉ ነገር የተያዛችሁ በኢየሱስ ስም አሁን ትፈታላችሁ። በደሙ ሸፈንኳችሁ። አንዳንድ እናቶች ምክር አላቸው፣ ምን እንደሚሆን አያውቁም፣ ግን መሸትሸት ሲል አሳቻ ቦታ አትገኝ ይላሉ። አደጋ ስንተኛው ነው ይሄ? አራተኛው። አንደኛው ምንድን ነው? የሌሊት ግርማ። ሁለተኛው ፍላጻ። ሶስተኛው ጨለማ መሄድ ክፉ ነገር። አራተኛው ደግሞ አደጋ፣ the spirit of accident። እዚህ ውስጥ ያላችሁ ትንሽ እንደሄዳችሁ በሳምንት ውስጥ እናንተ ያላችሁበትን ባጃጅ፣ እናንተ ያላችሁበትን መኪና፣ የገባችሁበትን ቦታ ሁሉ በአደጋ የሚፈትን ስፒሪት ነው፣ አጋንንት ነው። የአደጋ መንፈስ ይላል the spirit of accident። የገባችሁበት ቦታ ሁሉ ተከትሎ ይመጣል። አንዳንድ ሰው ረጅም መንገድ ሲሄድ የገባበት ቤት የገባበት መኪና ይገለበጣል ወይ ይጋጫል።
አጭርም ሲሄድ እንደዛ እንኳን ለሱ አጠገቡ ያሉ ሰዎች ሁሉ ክፉ ነው። ለዚህ ነው አንዳንድ ሰዎች በዛኛው እምነት ያው እንትን ስለታላስ ገባ ይሆናልና ያላደረሳችሁ ካላችሁ ቶሎ ወረዱ ይላል። እኛን አብራችሁ እንዳገለብጡ እሱን እዛን ተወውና አሁንም ነግራችሁን ስሙ። ያ አደጋ መንፈስ ይላል። እጆቻችሁን አንሱ። ያ አደጋ መንፈስ በነገራችን ላይ if he try to hunt you ሊያድናችሁ በአላማ ውስጥ ካስገባችሁ wherever you go ይከታተላችኋል። የምትሄዱበት ቦታ ሁሉ ይከታተላችኋል። ገበያ ብትሄዱ ይከታተላችኋል። ስራ ልትሰሩ ብትወጡ ይከታተላችኋል። የሆነ ቦታ ብትሄዱ ይከታተላችኋል። ይሄ መንፈስ ካልተሰበረ በስተቀር አደጋ መግጠሙ አይቀርም። ዛሬ ግን አይ ፕሮፌሳይ ማጃጊያ ተወሩ ለአንድ ሰው እናገራለሁ። ቀልድ አልመሰለኝ አልመሰለኝ እግዚአብሔር አምላክ የሚናገር ለአንድ ሰው እናገራለሁ። በቀንም በየትኛውም ስፍራና ሰዓት የሚከታተል የአደጋ መንፈስ ዛሬ ይገለበጣል። አሜን። የአደጋ መንፈስ በኢየሱስም ይገለበጣል። አሜን። የአደጋ መንፈስ በኢየሱስም ይመታል። አንዳንድ ደጋሚዎች የሚያንቀሳቀሷቸው ያየር ጴጥሮስ ነው ምናምን የሚባሉ አሉ። እሳጣይ ናቸው። ትልልቅ ፎቅ ያቃጥላሉ። ያደጋ መንፈሶች ናቸው። በዚህም ይሁን በዛ ሚንቀሳቀስ የትኛውም ያደጋ መንፈስ ነፍስ ለማጥፋት ሚንቀሳቀስ፣ ንብረት ለማጥፋት ሚንቀሳቀስ፣ ስራ ለማበላሸት ሚንቀሳቀስ፣ አካል ለማጉደል ሚንቀሳቀስ እጆቻችሁን የገባው ሰው የለም። ያዙ እዚህ ጋር በኢየሱስም ከህይወታችሁ ከዘመናችሁ ላይ የተሰበረ ይሁን። በናዝሬቱ ጌታ በኢየሱስም የተሰበረ ይሁን። ያደጋ መንፈስ በሎ ዛሬ ይሰበራል። እኔን፣ አባቶችን፣ እናቶችን፣ ልጆችን፣ ወንድሞችን፣ እህቶችን፣ ከተማዬን፣ ቤቴን፣ አገሬን፣ ዘሬን አያገኘም በኢየሱስ። አሜን አላለም አንድ ሰው? አንድ ሰው አለ እዚህ ውስጥ ዝም ብሎ ሲሄድ አደጋ በቃ እንደው ቢያንስ አሁን በዚህ አመት ብቻ እኔ መጥቀስ የምችለው 1 2 3 4 5 ብሎ የሚነግረኝ ሰው አለ እዚህ ውስጥ። This is serious ይበላሻል አለ በለዛ። ንገርኝ እቴ አንቺ በደንብ ሰው እንዲሰማ ነው የምፈልገው። ፕራክቲካል ነው ምነግራችሁ ማስተምራችሁ። እሺ ማለት እኔ የነዳው አንዳንዴ መንገድ ይጠፋኛል። እሺ ያጋጨኛል። እሺ ወይ ከድንጋይ ጋር ወይ ከኋላ ከሰው ያጋጨኛል ወይ ነገጫለሁ። ወይ ከኋላ ሰው መጥቶ ይመታሻል ወይ ነገጫለሁ። በዚህ አመት ስንት ጊዜ እንደዚህ ገጠመሽ? 3 4 ዝም ብሎ ይገጫል። ወይ ድንጋይ ላይ ወጣለሁ አላየውም ወይ ከኋላዬ ሰው እንትን ይለኛል ወይ ነው ይገጫል። ብቻ ግን በሄድሽበት ሁሉ ጊዜ እንደ ያለ ነገር ይገጥምሻል። አዎ ያን ዛሬ ይሰበራል። አሜን። እሺ ወንድሜ እንዲገባችሁ ነው። አሁን እንዲገባችሁ ነው። እኔ ብዙ ጊዜ ዳለው ራጭ ነኝ ሮጣለው በመድንበት መንገድ። አንድ ጊዜ ደሞ ፋሲካ ሲደርስ በፊት ራሱ 3 ጊዜ ደርሶብኛል። አንድ ጊዜ መኪና ተጋጨ፣ አንድ ጊዜ ደሞ ተበላሸ በሰርቪስ ንድ፣ አንድ ጊዜ ደሞ እየደን ይያለ አሁንም ከመንገድ እንትናል ሳተን ነው። እና ይሞክራል ብቻ በሄድክበት ይሰበራል ከላይ ላይ እያልኳቸዋል። አሁን ሌሎቻችሁንም በጠየቅ አሁን ገብቷቸዋል ማለት ነው። ያስ ያደጋ መንፈስ በሉ። አንቺ ባላሰብሽበት አንተ ባላሰብክበት ህይወትን ለማቋረጥ ወይም አካልሽን ለማጉደል ወይም ንብረትን ለማጥፋት የሚመጡ መናፍስቶች አሉ። እነሱ ይገለበጣሉ ይላልኩ። አንድ ሰው ጮሆ አሜን ካለኝ አሜን ይበላ። እስኪ ሆነ በሏ። አምስተኛ የቀትር ጋኔን እጃችሁን አንሶ። እስቲ አንድ ሰው ጮሆ የቀትር ጋኔን ይበል። ቀን ነው የሚሰሩት፣ ግን የሚሰሩት መቼ ነው? ቀትር ላይ። ቀትር ማለት ምን ማለት? ልክ መሃል እኩል ላይ እኩለ ሰዓት ላይ ጠራራ ፀሐይ ላይ በጣም ደማቅ ፀሐይ የሚወጣበት ሰዓት ላይ እናቶች አንዳንድ ጊዜ በፀሐይ እስቲ ይብረድል ይላሉ። እውነት ነው? አልገባችሁ? ይኸውላችሁ እንዳልገባችሁ ያው ማብራራት አይችሉ ይሆናል፣ ግን የገባቸው ነገር አለ። ብዙ ብላቴና ልጆች ብዙ ሰዎች የሚለከፉት በጠራራ ፀሐይ ነው። እውነት ውሸት?
ሰው የማይዘው በሽታ የሚይዛቸው በጠራራ የቀትር ጋኔን የሚባሉ አሉ። ዛሬ ማጃቢና ሩቫ ሳካፒ ራዳስ ጆቻቹን አንሶ በቀትር የሚንቀሳቀሱ ምሳ ሰዓት ላይ በጣም ደማቅ ፀሐይ ላይ ደማቅ ቦታ ላይ ደማቅ ጊዜ ላይ የሚንቀሳቀሱ የቀትር ጋኔኖች በልክፍት ሰዎችን የሚለክፉ ሰዎችን አረፋ የሚያስደፍቅ በሽታ የሚያስይዙ ሰዎችን ፓራላይዝ የሚያርጉ ሰዎችን የሚወጉ መናፍስቶች ዛሬ ይገለበጣሉ። ጆቻችሁን አንሶ እግዚአብሔር አምላክ ስሙ ይባረክ። በልዑል መጠጊያ የሚኖር እግዚአብሔርን በሚችል ወይ ደግሞ ሁሉን በሚችል አምላክ ጥላ ውስጥ ያድራልና ከነኚህ ከአምስቱ ነገሮች ምን አትሉም አለ? አትፈሩም። እስኪ አንድ ሰው ጮሆ አልፈራም። አሁን ይሄንም ነግራችሁ መንፈሱ የሚሰራበትን ሰዓት እንድታቆሙ እንድታቁ ስራውንም አፍረስ እንድትችሉ ከእግዚአብሔር ጋር አይኖቻችሁ እንደ ተከፈተ ሰው ፍሎ እንድታረጉ ነው። መጽሐፉ ግን አንፈራም ስላለ ሌላውን ሊተናኮል ይችላል። በቀትር አንተ ብትወጣ ግን ዛሬ ጸልያለሁ አንድ ሰው ተቀብቶ ይሄዳል። አሜን። ቀትር የለ እኩለ ሌሊት የለ በሁሉ ላይ ከፍ ለምን አሜን አላለኝም አንድ ሰው እዚህ ውስጥ እስኪ ከፍ ላለው በሉ። ሌሊት ላይ ቀን ላይ ቀትሩ ላይ የአደጋ መንፈስ ላይ በጨለማ መሄድ ክፉ ነገር ላይ ምን ትላለ? የእግዚአብሔር ቅባት ሲመጣ ምን ትላለ? ተናገሩ አንድ ጊዜ። ኢየሱስ የተባረከ ይሁን። ጠላቶቻችሁ እነዚህ አምስቱ ጠላቶች ነሱ ካንተ በላይ ሲሆኑ እንደፈለጉ ያረጉሃል፣ ይሰብሩሃል፣ የፈለጋቸውን ነገር ይጨምሩሃል። ካንተ ኩል ሲሆኑ ይገዳደሩሃል፣ አንተ ግን ከነሱ በላይ ከፍ ስትል ይገዙልሃል። አንድ ሰው ከፍ ማለት ብቻ የሚፈልግ በቅባት ከሌሊት ግርማ በቀን ከሚበረው በቀትሩ ጋኔን ከሌሊት ከሚሄደው ከክፉ ነገር ከአደጋው ከፍ ማለት የሚፈልግ ሰው አለ ዛሬ? አባ ኢትስ ኖት ፈን። ይሄ ጆክ አይደለም፣ ይሄ ተረት አይደለም። አባት ሆይ በናዝሬቱ ጌታ በኢየሱስ ስም ጸልያለሁ እያንዳንዳቸው ዛሬ ከዚህ ቅባት ይካፈሉ። በዚህ ቅባት ከፍ ይበሉ ዛሬ። በናዝሬቱ ጌታ በኢየሱስ ስም ከፍ ይበሉ ዛሬ። ይሄ ቅባት ያገኛቸው ዛሬ። ይሄ ክብርና ኃይል ያገኛቸው ዛሬ። በኢየሱስ ስም ያገኛቸው ዛሬ። የሚፈታው ተፈቶ ይሄዳል። የሚፈወሰው ተፈውሶ ይሄዳል። የሚቀባው ተቀብቶ ይሄዳል። አንድ ሰው ጮሆ አሜን። ለጌታ ለኢየሱስ ክርስቶስ ክብር አሜን። ያድናል ጌታ። የእናንተ አይኖች አሁን ይከፈታሉ። አዎ፣ የእግዚአብሔር ቅባት ሲመጣ አንደኛ የሚሰራው ነገር አይን ነው የሚከፍተው። አሜን። ጆሮአችሁ ይከፈታል። አሜን። በእግዚአብሔር ኃይል በቅባቱ ትሞላላችሁ። አሜን። ጠላቶቻችሁ አይችሏችሁ። አሜን። የእግዚአብሔር ክብር በላያችሁ ላይ ይከብዳል። አሜን። በሄዳችሁበት ሁሉ ታምራት ይሆናል። አሜን። የጨለማ ኃይል ግን ይገለበጣል። አሁን ደጋሚ ጉዱ ይፈላል። ጠንቋይ ጉዱ ይፈላል። የመናፍስ ስራዎች መፍረስ ይጀምራሉ። የርኩሰት ኃይሎች መንቀጥቀጥ ይጀምራሉ። ለምን ቢባል በእውቀትም በቅባትም የሚያገለግል ሰው አይተዋልና። አንድ ሰው ጮሆ አሜን ይበል። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።